ሰላም ጤና ይስጥልን ውድ ተመልካቾቻችን የዕለቱ መረጃዎች ይዘንላችሁ ቀርበናል በቅድሚያ አርስተ ዜና የደቡብ ምዕራብ ሰሜን ቀጠና ቃለዩት ቤተ ክርስቲያን ጠቅላላ ጉባኤ በቀጠናው ጽፈት ቤት ተካሂደ ከውጭ በናይጄሪያ 50 ክርስቲያኖች መገደላቸው ተገለጸ ውድ ተመልካቾቻችን ከእናንተ ጋር አብረን የምንቆየው እኔ ጽጌ ሬዳ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው የደቡብ ምዕራብ ሰሜን ቀጠና ቃለዩት ቤተ ክርስቲያን ጠቅላላ ጉባኤ በቀጠናው ጽፈት ቤት ተካሄደ የደቡብ ምዕራብ ሰሜን ቀጠና ቃለዩት ቤተ ክርስቲያን ጠቅላላ ጉባኤ ከሐምለ 29 እስከ ነሐሴ 1 2016 ዓ ም በቀጠናው ጽፈት ቤት ሰላምበር ከተማ ተካሂዷል የደቡብ ምዕራብ ሰሜን ቀጠና ማለትም ቁጭ አቃለዊት ቤተ ክርስቲያን ጠቅላላ ጉባኤ ለሶስት ቀናት ባደረገው ስብሰባ በህገ ወጥ መንገድ ተቆርጦ የተወሰደው በኢትዮጵያ አቃሌዊት ቤተ ክርስቲያን ኩሪፍቱ ማዕከል ላይ እግዚአብሔር ጣልቃ እንዲገባና ፍትህ እንዲሰጥ እንዲሁም በደቡብ ምዕራብ መሃል ቀጠና ቃለዎት ቤተ ክርስቲያን ውስጥ በጎፋ ዞንና በወላይታ ቀጠና በካወኮይሻ ወረዳ በመሬት መንሸራተት ለተጎዱ ወገኖች እግዚአብሔር መጽናናትን እንዲሰጣቸው ጸሎት አድርገዋል ጠቅላላ ጉባኤው የኢትዮጵያ ቃለዎት ቤተ ክርስቲያን ይዞታ የሆነው የኩሪፍቱ ማዕከል በቢሾፍቱ ከተማ አስተዳደር በህገ ወጥ መንገድ ከቤተ ክርስቲያኒቱ ይዞታ ቆርጦ ለግለሰብ መስጠት በምንም አይነት ሁኔታ አግባብነት የሌለው መሆኑን አውግዟል የጥቂት ግለሰቦችን ፍላጎት ለማሳካት ተብሎ ከ12 ሚሊዮን በላይ አባላትን የያዘችው ቤተ ክርስቲያን በህጋዊ መንገድ ከ አምስት ዓመታት በላይ እያለማች ለከተማውም ሆነ ለገጠር የሚመሰክርና የሚያስመሰግን ስራ እየሰራች ከቆየችበት ይዞታ ለማፈናቀል መሞከር የህዝባዊ መንግስት አሰራር መርህን ያልተከተለ መሆኑን አረጋግጧል የደቡብ ምዕራብ ሰሜን ቀጠና የሆነው የቁጫ ቃሌት ቤተክርስቲያን የኩሪፍቱ ማዕከል ፍትህ እስኪያገኝ ድረስ የሚያስከፍለውን ዋጋ ሁሉ ለመክፈል ዝግጁ መሆናቸውን በማሳወቅ በሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 እስከ 4 ላይ በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም የጦር ዕቃችን ስጋው አይደለም ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ተብሎ እንደ ተጻፈው የሰው ልማድ የምንመላለስ ብንሆንም እንኳን በሰው ልማድና በስጋዊ ጦር የማንዋጋ ነገር ግን የትኛውንም ምሽግ ለመስበር በእግዚአብሔር ፊት ብርቱ የሆነ ጸሎት ከምንም በላይ ለትግላችን ስኬት ቀዳማዊ በማድረግ ሁሉም ማጥቢያዎች በጸሎት ቡድናቸው በአጠቃላይ በቤተ ክርስቲያኒቱ ዙሪያ ስላሉ ችግሮችም ሆነ እየደረሰ ስላለው ተጽዕኖ ለሀገሪቱ ሰላምና ደህንነት ለመጸለይ ውሳኔ አስተላልፈዋል። በመጨረሻም ጉባኤው ሁሉም የወንጌላውያን አቤተ ክርስቲያናት አባላት ስለ ኩሪፍቱ ማዕከልና እየደረሰ ስላለው ተጽዕኖ ፍትህ እስኪሰፍን ድረስ ድምፃቸውን እንዲያሰሙና ጥያቄያቸውን እንዳያቋርጡ በማሳሰብ ስለ ኢትዮጵያ ቃሎት ቤተ ክርስቲያን ኩሪፍቱ መካከል ዝም አንልም ኩሪፍቱ የእኛናት ፍትህ ለኩሪፍቱ ማዕከል በማለት ድምፃቸውን አሰምተዋል መረጃውን ያደረሰን መምህር ጢሞቴዎስ ኩማ ከቁጫ ሰላምበር ነው በሽንሽቾ ከተማ ቃለህት ቤተ ክርስቲያን ለተከታታይ ሳምንታት ለወጣቱ ሲሰጥ የቆየው ስልጠና መጠናቀቁ ተገለጸ ባልደረባችን ኤፍሬም በላይ እንደሚከተል ያቀርበዋል ከሐምሌ 11 እስከ ሐሴ 03 2016 ዓ.ም ምረት በሽንሽቾ ከተማ ቁጥር 1 ቤተ ቤተክርስቲያን ለአራት ተከታታይ ሳምንታት ሲሰጥ የነበረው ተከታታይ ትምህርት መጠናቀቁን ቤተክርስቲያኒቱ ቤተ ቤተክርስቲያኒቱ ይህንን ተከታታይ ትምህርት ለወጣቶች በመንፈሳዊ ህይወት ማደግ አስፈላጊ እንደሆነ በማመን ወደ ተግባር ከገባሽ መቆየቱን የሽንሽቾ ቁጥር 1 ቤተ ቤተክርስቲያን መጋቢ አጌጣ ዳንኤል ተናግረዋል። መጋቢያ ጌጣ አክለውም በቤተ ክርስቲያኒቱ መጋቢያንና ወጣቶች አገልግሎት ክፍል በተመረጡ አራት ርዕሶች የተለያዩ መጋቢያን ከተለያዩ ቦታዎች መጥተው ማስተማራቸውን አብራርተው የመጀመሪያውን ትምህርት በመጋቢ ደረጃ ግርማ ስለ ቅድመጋ ብቻ እንዳስተማሩ የገለጹት መጋቢያ ጌጣ ሁለተኛው እውነተኛ አምልኮ በሚል መምህር ተሰማ ፎርሲዶ ሶስተኛውን በአገልግሎትና በስራ ማደግ በሚል መጋቢ አበራ እና የመጨረሻውን ትምህርት በመንፈሳዊነት ማደግ በሚል መጋቢ ዳዊት ቆጢሶ አስተምረዋል ብለዋል በተለይም በዚህ ጊዜ ማንሳት የሚፈልገው ስለ ወጣቶች ክረምት መንፈሳዊ ትምህርት ነው ለረዥም ጊዜ በቤተ ክርስቲያናችን የክረምት መንፈሳዊ ትምህርት ለወጣቶች ይሰጣቸዋል በዚህ አመት ደግሞ አራት የተለያዩ መጋቢዎች በአራት ርዕሰ ጉዳይ ላይ ትምህርት እንዲሰጡ ተደርጎ ትምህርት ተሰጥቷቸዋል በዚህ ትምህርት ወጣቶች የወጣቶችን ህይወት ሲናይ የእኛ ቤተክርስቲያን ወጣቶች ብቻ ሳይሆኑ ከዙሪያ ቸርቾች ከገጠር ሳይቀር መጥተው ትምህርቱን ሲከታተሉ አይተናቸዋል በትምህርቱ ደግሞ የወጣቶቹን ሚላሽ ስንመለከት በህይወታቸው ላይ በጎ ተጽዕኖ አሳድሮ ከሚናገሩት መልካም ነገር ሰምተናል ምንድነው አላማችን ወጣቶች ጊዜያቸውን በዚህ በእረፍት ጊዜ ጊዜያቸውን በከንቱ እንዳያጠፉ መደበኛ ስራ ስለሌላቸው በዚህ ቆይታቸው የእግዚአብሔርን ቃል እንድማሩ እና ደግሞ ከዘመኑ ሀሰት አስተምሮ እንዲጠናቀቁ እንደ እግዚአብሔር ቃል ህይወታቸውን እንዲመሩ ለቀጣይ ጊዜ ደግሞ የትን ቢሄዱ? በዚህ በእግዚአብሔር ቃል ታጥቀው ስለሚሄዱ ባይሄዱበት ሁሉ በጎ ተጽዕኖ አሳዳሪዎች እንዲሆኑ ይህንን በጎ ነገር ስላየንባቸው ዋጋ ከፍለን በብዙ ወጪ ወጣቶች እንዲሰነጥሉ አድርገናል እግዚአብሔር ረጥቶናል በዚህ ውጤታማ ሆነናል ወደፊትም የምንቀጥለው ይሆናል ትምህርቱ በወጣቶቹ በጣም ተወዳጅና ለመንፈሳዊ እድገታቸው መሰረት የጣለ መሆኑን የሽንሽቾ ከተማ ቁጥር አንድ ቃሌዎት የወጣቶች አገልግሎት ክፍል ሰብሳቢ አቶ አገኘው ያዕቆብና ና ተሳታፊዎችም ተናግረዋል በዚህም ስልጠና ላይ አራት መምህራን ወይም መጋቢያን የተሳተፉበት ሲሆን በስልጠና ላይ ደግሞ እንደ ወጣቶች ወደ አንድ ሺህ የሚጠጉ ወጣቶች የተሳተፉበት ስልጠና ነው በጣም የተባረክንበት እጅግ የተደሰትንበት ስልጠና ነው ከቤተ ክርስቲያናችን መሪዎችና መንፈሳዊ ዘርፍ ጋር በመቀናጀት ስልጠናውን በጥሩ ሁኔታ ተሳክቶ ያው በዚህ ዓመት በጣም ለየት ባለ መልኩ ነው ስልጠናው የተጠናቀቀውና እግዚአብሔርን እጅግ አርገ እናመሰግናለን ከዚህም ባለፈ ደግሞ የእኛም ቤተ ወጣቶች ብቻ ሳይሆኑ ሌሎች አቤተ ክርስቲያናት ወጣቶችንም ተጋባዥ አድርገን ፕሮግራሙን የተሳተፉበት እንደሆነም መመልከት ይችለናል ስለዚህ ስለ ሁሉ እግዚአብሔርን እያመሰገንን በቀጣይም ደግሞ በየአመቱ የሚደረገው ይህ ስልጠና ተጠቅናክሮ የሚቀጥል ነው ከአንዳንድ ወጣቶችም ጥሩ ጥሩ አስተያየቶችንም መቀበል ይችለናል በጣም ልዩ ጊዜ እንደነበረ እግዚአብሔር ህይወታቸውን እንደሰራ አንዳንዶች ደግሞ የአገልግሎት መስመራቸውን እንዴት መቀጠል እንዳለባቸው በጣም የተረዱበት በጣም በጣም በራሳቸው እንኳን መልካም ውሳኔ የወሰኑበት ክረምት እንደሆነ አይተናል በጣም ከሌሎቹ የክረምት ስልጠናዎች ትንሽ ለየት ያደርገዋል ብዬ አስባለሁ ስለ ሁሉ እግዚአብሔር ይመስገን እግዚአብሔር እናመሰግናለን ከዚህ በተጨማሪ ደግሞ ጎናችን የቆሙ የቤተ ክርስቲያናችን መሪዎችን እንደዚሁም ደግሞ መንፈሳዊ ዘርፍ ሚመናን ሌሎች አገልጋዮችንም ሁሉ ከጎናችን ቆማችሁ እግዚአብሔር ይባርካችሁ በደቡብ ኦሙማሌ አጥቢያ ቤተ ክርስቲያናት የመጽሐፍ ቅዱስ ትምህርት ቤት ለሶስተኛ ዙር ተማሪዎችን አስመረቀ ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች በደቡብ ኦሞ ማሊያ አጥቢያ ቤተ ክርስቲያን ህብረት የመጽሐፍ ቅዱስ ትምህርት ቤት ለሶስተኛ ዙር በአማርኛ ቋንቋ በዲፕሎማ መርሃ ግብር ሲያስተምራቸው የቆዩ ተማሪዎችን አስመርቋል ትምህርት ቤቱ ረጅም ታሪክ ካላቸው የቃለ ህይወት ቤተ ክርስቲያን የመጽሐፍ ቅዱስ ትምህርት ቤቶች አንዱ መሆኑን የትምህርት ቤቱ ዳይሬክተር መምህር ስጦታው የተናገሩ ሲሆን ከዚህም ትምህርት ቤት የተማሩ መሪዎችና አባቶችን አፍርቷል ብለዋል የህብረቱ ሰብሳቢ ጋዱቆራ ጋቶ በበኩላቸው በአሁኑ ሰዓት አራቴ ዲግሪ ሙሩቋን መምህራን ያሉትና የትምህርት ቤቱ ደረጃ ለማሳደግ እየተሰራ መሆኑን ተናግረዋል በተጨማሪም ተማሪዎችና መምህራን እንዲሁም የህብረቱ ስራ አስፈጻሚዎች በአንድነት ፍትህ ለኩሪፍቱ ስለ ኩሪፍቱ ዝማንልም የሚሉ መፈክሮችን በአንድነት አሰምተዋል የመቃቅዱስ ተማሪዎች እና የመቃቅዱስ ተማሪዎች እና መምህራን መምህራን እንዲሁም እንዲሁም የህብረቱ ስራ አስፈጻሚዎች የህብረቱ ስራ አስፈጻሚዎች ለቃለወት ለቃለወት ቁርብት ጉዳይ ቁርብት ጉዳይ ዝም አንልም ዝም አንልም ፍቲ ፍቲ እንፈልጋለን እንፈልጋለን ፍቲ ፍቲ ለቁርብቱ ፍቲ ለቁርብቱ በማከላዊ ደቡብ ኢትዮጵያ ሲኖዶስ አማቶ ማህበረ ምዕመናን የሚስዮናያን ርክክብ ተካሄደ የማከላዊ ደቡብ ኢትዮጵያ ሲኖዶስ አማቶ ማህበር ምዕመናን ለረጅም ዓመታት አገልግሎት ልምድ ያላቸውን ወንጌላውያን በሚስዮናዊነት በማዕከላዊ ኢትዮጵያ ሲኖዶስ የአገልግሎት ቀጠና ስር በሰሜን ሸዋ ወደምትገኘው ማህበረ ምዕመናን ልከዋል የርክክብ ስነ ስርዓቱም በቤተ ዋና ጽፈት ቤት የተካሄደ ሲሆን የቤተ ክርስቲያኒቱ መሪዎች ምክር ሰጥተው እጅ ጭነው ጸልየው ሚስዮናውያን ልከዋል ቤተ ክርስቲያኒቱ ልዩ ትኩረት ሰጥታ እየሰራች በምትገኘው የሀገር ውስጥ የሚስዮን አገልግሎት በአሁኑ ሰዓት 250 በላይ የሚሆኑ ማህበረ ምዕመናን ከ620 በላይ ሚስዮናውያን ወደ ተለያዩ የኢትዮጵያ አካባቢዎች ልከው በወንጌል መስክ ላይ እንደሚገኙ የቤተ ክርስቲያኒቱ የሚስዮንና የሳይኮሎጂ ዲፓርትመንት አስተባባሪ ተናግረዋል ውድ ተመልካቾቻችን አሁን ደግሞ ወደ ውጭ አገራ ዜናዎች እናልፋለን በናይጄሪያ 50 ክርስቲያኖች መገደላቸው ተገለጸ ባልደረባችን ሮማን ከሊል እንደሚከተሉ ታቀርበዋለች በናይጄሪያ ቤኑ ግዛት በአያቲ መንደር ውስጥ ቢያንስ 50 ክርስቲያኖች ነሐሴ ቀን 8 2016 ዓ.ም ም በአሰቃቂ ሁኔታ ተገድለዋል ጥቃቱ የተፈጸመው ከቀኑ አምሳት አካባቢን ነው የአካባቢ ነዋሪ የሆኑት ወይዘሮ ቲቫታ ሳሙኤል እንደተናገሩት በአያቲ መንደር ታጣቂዎች ከ 5 በላይ ክርስቲያኖችን ገድለዋል በማለት ክስተቱን አሳዛኝ ብለውታል ጥቃቱ የተፈጸመው በመሬት ውዝግብ አለመግባባት ሲሆን ወንጀለኞቹም የመንደሩ ነዋሪዎች መሬት ለእረኞቹ ሲሸጡ ነው ተብሏል በንብረታቸው ላይ በደረሰው ውድመት የተናደዱት እረኞቹ ከወንጀለኞቹ ቡድን ጋር በመተባበር የበቀል እርምጃ ለመውሰድ እልቂት ፈጽመዋልም ተብሏል የጸጥታ ኃይሎች ጣልቃ በመግባት እረኞቹን ቢበትኗቸውም ለአካባቢው በቂ ጥበቃ ባለማድረጋቸው የመንደሩ ነዋሪዎች ለተጨማሪ ጥቃት ተጋልጠዋል በዚህም ምክንያት ሀምሳ ክርስቲያኖች ጥቃት ደርሶባቸዋል ነው የተባለው በቅርብ ወራት በአኩም ውስጥ ያሉ ክርስቲያን ማህበረሰቦች ተመሳሳይ ጥቃትን ማጋጥሟቸዋል በናሴ ቀን 22016 ዓ ም የፋኒኒ ሽፍቶች በሳንኬሪ ማህበረሰብ ላይ ጥቃት በመሰንዘር አንድ በጣም ትንሽ ልጅን ጨምሮ ሶስት ክርስቲያኖችን ገድለዋል ሲል የአካባቢው ነዋሪ ተናግሯል ናይጄሪያ በአለም ላይ ለክርስቲያኖች በጣም አደገኛ ከሆኑ ሀገራቶች መካከል አንዷ አሁናም ተቀምጣለች መረጃውን ከክርስቲያን ፖስት አገኘ ነው ውድ ተመልካቾቻችን ከያዝንላችሁ መረጃዎች ወደ መጨረሻው ስናልፍ የ2024 የፓሪስ ኦሎምፒክ የመክፈሻ ስነ በክርስቲያኖች ላይ የደረሰውን ጥቃት የተቃወሙ ክርስቲያኖች መታሰራቸው ተነገረ ባልደረባችን ኤፍሬም በላይ እንደሚከተለው ያቀርበዋል በፓሪስ ኦሎምፒክ የመክፈቻ ስነስርዓትን የተቃወሙና በክርስቲያኖች ላይ የሚደርሰውን ጥቃት እንዲቆም የሚጠይቅ መፈክሮችን የያዙ ስድስት ክርስቲያኖችና አንድ ሹፌር በሰኞ ዕለት በፈረንሳይ ፓሪስ በቁጥጥር ስር ውለዋል በዋነኝነት በክርስቲያኖች ላይ የሚፈጸመው ጥቃት ይቁም የሚል መልእክት በአውቶቢስ ላይ እንዲጻፍ በማድረጋቸው በመንገዶች ላይ መልእክቶችን በመለጠፍ እንቅስቃሴ ላይ ተሰማራው ሲቲዝንጎ ድርጅት ስድስት የቡድን አባላቱ ተይዘው ለሊቱን በእስር ቤት እንዳደሩ በማኅበራዊ ድረገጹ ላይ አስፍሯል ድርጅቱ በዋናነት ለመቃወም ያነሳሰው ሀሳብ ሲገልጽ እንደ ክርስቲያኖች በጣም የምንወደውን እምነታችንን የሚያዋርድ ሆን ተብሎ ድርጊቱ ተፈጽሟል በማለት ይህንም ደግሞ እስካላስቆምን እነሱ ይቀጥላሉ ይህ ለሃይማኖታችን መቆምና እንደነዚህ አይነቱ ግልጽ የሆነ ስድብ በጭራሽ እንዳይደገም ማረጋገጥ እንፈልጋለን ጌታችንን ኢየሱስ ክርስቶስን እንደዚህ ባለ ጸያፍ ነገር እንዲሳደቡ ልንፈቅድላቸው አንችልም ዝም ካልን እንዲህ አይነት ንቀት ተቀባይነት ያለው መልእክት መሆኑን እናረጋግጣለን ብለዋል የሲትዝንጎ መስራች የሆነው ኢግናስዎስ አርሱጋጋ በሰጡት ጋዜጣዊ መግለጫ አውቶቡሱ ከቀኑ ዘጠኝ ሰዓት ጀምሮ ምንም አይነት ችግር ሳይፈጠር በፓሪስ አካባቢ ይዞር ነበር የፈረንሳይ ህግ አስከባሪ አካላት ከበው በጠመንጃ አስቁመው ስድስቱን የዘመቻ አራማጆች እና የአውቶቡሱን ሹፌር ከቀኑ 7 ሰዓት ላይ በቁጥጥር ስር አውለዋል በማለት ድርጅታቸው በፈረንሳዩ ፕሬዝዳንት አቃቢ ህግና በፈረንሳይ ፖሊስ ላይ ክስ ለመስረት ማቀዳቸውንም ተናግረዋል የሲቲዝንጎ ጠበቃ በበኩላቸው ዘመቻ አድራጊዎቹ ምንም አይነት ወጥ ድርጊት እንዳልፈጽሙም አክለው ተናግረዋል ሲቲዝንጎ በስፔን ቢመሰረትም በሶስት ውሃ በ15 ከተሞች የቡድን አባላት እንዳሉትና በ11 ቋንቋዎች በመንግስትና በድርጅቶች ላይ በ50 የተለያዩ ሀገራት ላይ ተጽዕኖ ለማድረግ ዘመቻ ማካሄዱን በድረገጹ አስፍሯል መረጃውን ከክርስቲያን ፖስት አገኘ ነው ውድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር ከእናንተ ጋር አብረናችሁ የቆየ ነው እኔ ጽጌ አለሙ እንዲሁም ከምላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ